የወንጭ ደንዴ ተቀናጀ ኢኮ ቱሪዝም ፕሮጀክት ዛሬ ተመረቀ። ፕሮጀክቱ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የስራ ኃላፊዎች እንዲሁም ተጋባዥ እንግዶች በተገኙበት ነው የተመረቀው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልትሰጠን ባልደረባችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። የሮዛ አጠቃላይ እዛ ያለው የፕሮጀክት ምረቃ ስነ ስርዓቱ ምን መልክ እንዳለው ልታስቃኝን በቀጥታ መስመራችን ላይ ስላለሽ እጅግ አድርጌ አመሰግናለሁ። አጠቃላይ እስኪ በዚያው በወንጭ ያለው የፕሮጀክቱ የምረቃ ስነ ስርዓት ምን መልክ እንዳለው እንዲሁም ደግሞ በስፍራው የተገኙ እንግዶችም ምን አስተያየት ሰጡ የሚለውን አጋሪ ነው። አመሰግናለሁ ብሩክ። እንግዲህ ቀደም ሲል በተወሰነ መልኩ ተመልካቾችን መከታተል እንደቻሉት ማለት ነው ይህ የወንጪ ደንዲ የኢኮቱሪዝም ፕሮጀክት በተሟላ መልኩ እንግዲህ ወደ ስራ የሚያስገባበትን ጅማሮ ዛሬ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ በቀዳማዊት እመቤት ዝናሽ ታያቸው እንዲሁም ደግሞ የአፈጉባኤዎች የሚኒስትሮች ከዛ ባለፈም ደግሞ የዲፕሎማቲክ ማህበረሰቡ የአፍሪካ ህብረት ኮሚሽን ኮሚሽነር የኮሚሽኑ ሊቀመንበር ሙሳ ፋቂ መሐመድን ጨምሮ የተለያዩ ሀገራት አምባሳደሮችንም በጨመረ መልኩ በይፋ ተመርቋል። የሶስተኛው የገበታ ለሀገር ፕሮጀክት ውስጥ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ካስጀመሯቸው ፕሮጀክቶች ውስጥ ሶስተኛው የቱሪዝም መዳረሻ ስፍራ ነው። እንደሚታወቀው ሀላላ ኬላ፣ የጨበራ እንደዚሁ የዝሆን ዳና ሎጅ፣ አሁን ደግሞ ሶስተኛው የዚህ የወንጪ ደንዲ የኢኮ ቱሪዝም መንደር ነው። እንግዲህ አሁን ለሶስተኛ ላይ ደርሷል ማለት ነው። አሁን የምገኝበት ስፍራ በዚህ በወንጪ ደንዲ ውስጥ ለምርቃት ከበቁና በአንድ የፕሮጀክት አካል ውስጥ ከተካተቱ እጅግ ከፍታ ቦታ ካላቸውና ከወንጪን ዙሪያ እንደ መቀነት ከተሰሩት ትልቁ ማሳያ ቦታ ላይ ተደርጎ በሚቆጠረው ላይ ነው ማለት ነው። እንግዲህ ይሄ ፕሮጀክት በስፋት በርካታ መሰረተ ልማቶች የተገነቡለት የወንጪና የደንዲ ሐይቆች ለረጅም ጊዜያቶች በመሰረተ ልማት ሳይገናኙ ቆይታ ነበራቸው። ማህበረሰቡም እንደፈለገ እንዳይንቀሳቀስ እክል ሆኖበት ቆይቷል። ከዛ ባሻገር እንደዚህ ያማረውን የተፈጥሮ ለመመልከት የሚመጣም እንዳይኖር ወይም ደግሞ ቢመጡም በአስቸጋሪ ሁኔታዎች ውስጥ እንዲያልፉ ሲያደርጋቸው ቆይቷል። ስለዚህ ይህ ሂደት አሁን ተስተካክሎ በመሰረተ ልማት እንዲገናኙ ሆነዋል። ወንጪና ደንዲ በቅርብ ርቀት ላይ የሚገኙ ሐይቆች ናቸው። ይህንን ተንተርሶ የተሰራ ፕሮጀክት ነው ይህ የኢኮቱሪዝም መንደር። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ልንሰራ ካሰብነው እጅግ ትንሹ ነው ብለዋል። በተለይም ይህ ፕሮጀክት በርካታ ስኬቶች የተመዘገበበት በርካታ ትምህርቶች የምናገኝበትም ነው ሲሉ ነው እንግዲህ መልእክታቸውን በምርቃት ስነስርዓቱ ላይ ያስተላለፉት። ሞራል የሚሆን ትምህርት የሚሆን ከተሰራው ከታሰበው ትንሽ ቢሆንም ነገር ግን ወደፊት እንደምንሻ ሲናገር በደንብ ሌሎች ስራዎች ያሰብናቸውን በርካታ ስራዎች ልናከናውን እንደምንችል ማሳያ የሚሆን ፕሮጀክት ነው ብሏል። በአካባቢው ማህበረሰብ ላይ የነበሩ በተለይም የመሰረተ ልማት ችግሮች አብረው ከፕሮጀክቱ ጋር እንዲፈቱ የተደረገበት ሂደት ከዛም ባለፈ የማህበረሰቡን አካታችነት ተካቶ ኢኮቱሪዝም መንደር ሲባል እንግዲህ የማህበረሰቡን በዚሁ ተካቶ ተጠቃሚ እንዲሆን በሚያደርግ መልኩ ስራዎች ስለመከናወናቸው አንስተዋል። ይህንን አካባቢ ይህንን ወንጪ ከአምቦ ጋር ከወሊሶ ጋር የማስተሳሰር እቅድ ተይዞ እየተሰራ ስለመሆኑም ነው እንግዲህ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። እየተሰሩ ያሉ የመሰረተ ልማት ስራዎች አሉ። ይሄ በተጠናከረ መልኩ የማይቆም ነው፣ የሚቀጥል ስለመሆኑ አንስተዋል። ከዛ ባሻገር ደግሞ እንደዚህ በተመቻቸ አሁን በተሰሩት የመሰረተ ልማት ግንባታዎች ላይ የግል ባለሀብቱ እየገባ ኢንቨስት እንዲያደርግም እንደዚሁ በተመቻቸው ሁኔታ ላይም ስላለ ጭምር ማለት ነው ኢንቨስት እንዲያደርግ የቱሪዝም መዳረሻዎች በማስፋት እየተሰሩ ያሉት ስራዎችንም በአገልግሎት ዘርፉ በተለይ እንዲካተትና እዚህ ስራዎችን እንዲያከናውን እንደዚሁ ጥሪ የቀረበበት ነው። ከዛ ባሻገር ይህ ፕሮጀክት ኢትዮጵያዊ የሆነ ፕሮጀክት ስለመሆኑ አንስተዋል። የመደመርን እሳቤ በትክክል የሚያሳይ ፕሮጀክትም ስለመሆኑ ነው ያነሱት። በተለያየ መልኩ እንግዲህ የገበታ ለሀገር ፕሮጀክቶች የተከወኑ ያሉባቸው አካባቢዎች ላይ በጉልህ የመደመር ሳቢ የሚታይባቸው በርካታ ባለሙያዎች የተለያዩ አካባቢ ስራዎችን የሚያከናውኑበትና የአንድነት ውጤት ምን መሆኑን እንደዚህ ያማረ የተዋበ መሆኑን ማሳየት የሚችል ስለመሆኑ አንስተዋል። እንደሚታወቀው ለዲያስፖራው ለሁለተኛው ትውልድ ዲያስፖራ ከዚህ ቀደም ጥሪ ማቅረባቸው ይታወቃል። ይህ ትውልድ ዲያስፖራም ወደ ኢትዮጵያ ሲመጣ እንግዲህ ይህንን አካባቢ እንዲጎበኝም አብረው ጥሪ ያቀረቡበትም ሂደት ነበር ማለት ነው። ከዛ ባሻገር እንግዲህ በዚህ የምርቃ ስነስርዓት ላይ መልእክቶችም ተላልፈዋል። የኦሮሚያ ክልል ርዕሰ መስተዳደር
አስተዳደር ሽመልስ አብዲሳም አካባቢው ላይ ያሉ የማህበረሰቡን ተጠቃሚ ያደረገ ፕሮጀክት ስለመሆኑ አንስተዋል። በተለይ አብዛኛውን ችግሮች የሚፈጠሩት ከሳቤ ጋር የተገናኙ ስለመሆናቸው አንስተዋል። አስተሳሰብን ማስተካከል ያስፈልጋል። የሚታዩ ሀብቶችን ማውጣት፣ ማልማት፣ መጠቀም ያስፈልጋል። በጋራ በመደብር ሳቤ መሄድ ተገቢነት አለው። እንደነዚህ ያሉ ውጤቶች እንዲገኙበት ያስችላል ሲሉ ነው እንግዲህ መልእክታቸውን ያስተላልፉት። ከዛ ባሻገር የዚህ የፕሮጀክቱ ዋና ስራ አስኪያጅ የሆኑት ዶክተር አብርሃም በላይም በዚህ ይህ ፕሮጀክት በግንባታ ሂደት ብቻ ከ8000 እስከ 12000 የሚያህሉ የስራ እድሎችን ሲፈጥር ስለመቆየቱ አንስተዋል። ከዛ ባሻገር ከ500 በላይ የሚሆኑ ወጣቶችም ተደራጅተው እዚህ ስራ ላይ በተለያየ መልኩ እንደሚታወቀው ወንጪ እጅግ ያማረ መልካ ምድር ያለበት አካባቢ ነው። ስለዚህ በጀልባ እዛ አካባቢ ላይ እንቅስቃሴዎችን በማድረግ ረገድ እንዲሁም ደግሞ ባህልን እሳቤን በማሳየት ረገድ የተደራጁ ለኮሚኒቲው ወይም ደግሞ ለማህበረሰቡ የስራ እድልም የተፈጠረበት ስለመሆኑ የተነሳበት ነው ማለት ነው። እንግዲህ በርካታ የፕሮግራሙ ተሳታፊዎችም እዚህ ተገኝተዋል። ሁሉም የተሰማቸውን ስሜትና እጅግ ያማረ በደመቀ መልኩ የተጠናቀቀ ፕሮግራም ነው። አብዛኞቹም ይህ ፕሮጀክት ትልቅ እድልን ለመላው ኢትዮጵያ በተለይም በቱሪዝም ዘርፉ ይዞ እንደሚመጣ ያነሱበት አግባብ አለ ማለት ነው። ብሩክ ሮዛ መኮንን በቀጥታ መስመራችን ላይ ተገኝተሽ ከዚያው ከምረቃው ስፍራ ላደረሽን መረጃ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንልሽ።